ሀይ እንዴት ናችሁ? ሰላም ናችሁ? ግርማ ነኝ። ዛሬ ደግሞ በቤዚክ ኮንሰፕት ኦፍ ሪሌሽን የምናየው ማለት ነው። ከዚህ በፊት ያሉትን የአስረኛ ክፍል ትምህርቶች አይተናል ማለት ነው። የአስረኛ ክፍል ማቴማቲክስን አይተናል ሙሉ ማለት ነው። ዛሬ ደግሞ የምናየው እንግዲህ ዋናው የዚህ ቻፕተር ማጠጠኛ የሆነው ቤዚክ ኮንሰፕት ኦፍ ሪሌሽን ነው ማለት ነው የምናየው። ከዚህ በፊት ፓተርን አይተናል፣ እንዲሁም ኤክሰርሳይዝ 1.1 ኤክሰርሳይዝ 1.2 ሁሉንም ሰርተናል ማለት ነው። እነሱን ያላያችሁ ወደኋላ መለስ ብላችሁ እነሱ ማየት ትችላላችሁ። ቻናሉን ሰብስክራይብ ማድረግ እንዳትረሱ፣ ሰብስክራይብ አድርጉና ከዚህ በፊት ያላያችሁ ከዚህ ቲቶር በፊት ያሉትን ሁሉንም ቪዲዮዎች ብታዩ ተመራጭ ይሆናል ማለት ነው። ምክንያቱም ቤዚክ ኮንሰፕት ኦፍ ሪሌሽንስ ከነዛ ከፓተርን ቀጥሎ ስለሆነ የሚመጣው ማለት ነው። የፓተርንና የሪሌሽንስ ልዩነትንም በዚሁ እንድታዩ፣ ስለ ፓተርን ከኋላ ሌላም አንድ ፖርሽን አለ፣ እሱንም እንድታዩ እጋብዛችኋለሁ ማለት ነው። አሁን ቀጥታ ቤዚክ ኮንሰፕት ኦፍ ሪሌሽን፣ ሪሌሽን ማለት ምንድን ነው ነው? ሪሌሽን ማለት ሁሌ ከህይወታችን ጋር የተቆራኘ ነገር ነው። ከጓደኛችን ጋር ያለ ዝምድና ሊኖር ይችላል፣ ከሲስተር ከብራዘር ጋር፣ ቤተሰብ ለምሳሌ እህትና ወንድም ዝምድና አላቸው። ስለዚህ ማዛመድ ማለት ነው። ሪሌሽን ማለት ማዛመድ ነው ማለት ነው። ከፓተርን የሚለየው እዚህ ላይ ኦርደር በጣም ወሳኝ ነገር ነው ማለት ነው። ዝም ብለን ሰርቲሻን ፕሮዳክት ስለሆነ ብቻ ሪሌሽን ማለት አንችልም ማለት ነው። በተሰጠን ኦርደር ላይ ዲፔንድ ሆነ ነው ማለት ነው። ሪሌሽን ነው ሪሌሽን አይደለም የምንለው ማለት ነው። እዚህ ጋር ብዙ ኤግዛምፕሎች እንዲሁም አክቲቪቲ ኤክሰርሳይዝ ሁሉንም ስለምንሰራ ግልጽ ይሆንላቸዋል ማለት ነው። ተከታተል። እሺ መጀመሪያ ሪሌሽን ምንድን ነው የሚለው ዲፋይን እናደርጋለን። ሪሌሽን ማለት ሪሌሽን ኢዝ ኤ ሴት ኦፍ ኦርደር ፔርስ ኢት ኢዝ ዲኖትድ ባይ አር ማለት ነው። ኦርደር ፔርድ ነው፣ ኦርደር የሆነ ፔር ነው። ያ ፓተርን ስናይ እንዳየነው ኦርደርድ ባይሆኑ ችግር የለውም ማለት ነው። ብቻ ሲኩዌንሱን እንዲጠብቅ ብቻ ነው የሚፈለገው ማለት ነው። ፓተርን ላይ ሪሌሽን ላይ ግን ምን መሆን አለበት? ኦርደርድ ፔርድ ነው ማለት ነው። ሪሌሽን የሚባለው እዚህ ጋር አክቲቪቲ ስላለ ግልጽ ይሆንላቸዋል ማለት ነው። አክቲቪቲ ሌት ሴት ኤ ኮንቴንስ ኤሌመንት ኦፍ 1, 2, 4, 6, 7 ኤንድ ሴት ቢ ኮንቴንስ እነዚህን ይዟል። ሴት ቢ ሴት ኤ ደግሞ እነዚህን ይዟል ማለት ነው። ሊስት ኦር ኦርደር ፓይርድ ኤክስ ዋይ ዊች ሳቲስፋይ ኢች ኦፍ ዘ ፎሎዊንግ ሴንቴንስ ዌር ኤክስ ኢዝ አን ኤሌመንት ኦፍ ኤ ኤንድ ዋይ ኢዝ ኤሌመንት ኦፍ ቢ ማለት ነው። ይህን መጀመሪያ ምን ማድረግ አለብን? ለመስራት እንዲመቸን ማለት ነው። ምንድን ነው የምናደርገው መሰላችሁ? መጀመሪያ ሊስት እናድርጋቸውና ከዛን ወደ እነዚህ እንመጣለን ማለት ነው። እነዚህን እያንዳንዱን ከዚህ ጋር ከሁሉም ጋር ማገናኘት ማለት ነው። ስለዚህ ፎርሙላው እንደምታውቁት ብዛታቸውን ለማወቅ የዚህ ብዛት ሲባዛ የዚህ ብዛት ነው። የዚህ ብዛት ስንት ነው? 5 ነው። የዚህኛው 1, 2, 3, 4, 5, 6 ስለዚህ 4 ሲባዛ 6 24 ማለት ነው። ስለዚህ እቺ አንድ ከሁሉም ጋር ከዚህ ጋር ትገናኛለች። እቺ ሁለትም ከሁሉም ጋር ከነዚህ ጋር ትገናኛለች። ስለዚህ እቺ አንዷ ብቻ 6 አለ፣ እቺ አንዷ 6 ለዛ ነው ማለት ነው የምናባዛው። ስለዚህ ኦርደር ፔሩን መጀመሪያ እንፈልገው የተጠየቅነው ኤ ክሮስ ቢ ሙሉን አልተጠየቅንም እኛ ግን እንስራውና ከዛ በኋላ የተጠየቅነውን እንሰራለን ማለት ነው። እዚህ ጋር ኤ ክሮስ ቢ ማማ እንደሆኑ እንግለጻቸው ማለት ነው። መጀመሪያ አንድና አምስት ነው የመጀመሪያው ማለት ነው። አንድና አምስት። ስለዚህ ብዛታቸውን ለማወቅ ምን ብያቸዋለሁ? የዚህም ብዛት ሲባዛ የዚህም ብዛት ብለናል። ስለዚህ 30 ማለት ነው። ይሄኛው 5 ነው፣ ይሄኛው 6 ኤሌመንቶች አሉ። ስለዚህ 30 ይሆናል ማለት ነው። ስለዚህ አንድን ከዚህ ከሁሉም ከቢ ጋር ካለው ኤሌመንቶች ጋር ከሁሉም ጋር እናገናኛለን። እዚህ ጋር ይሄንንና አንድን ከዚህ ጋር ከሁሉም ጋር ቢንም ከዚህ ጋር አራትን ከዚህ ጋር ስድስትንም ከዚህ ጋር ከሁሉም ጋር ሰባትን ከዚህ ከሁሉም ጋር እናገናኛለን ማለት ነው። እያንዳንዱን እያገናኘን ሊስት እናደርጋቸዋለን ማለት ነው። ሊስት ስናደርጋቸው የሚመጣልን ይሄ ነው።
ለምሳሌ አንድና አምስት አንድና አምስት አንድና አስራ ሁለት አንድና ሰባት አንድና ዘጠኝ አንድና ስምንት አንድና ሶስት በአንድ ይህ እናገናኛለን ማለት ሁሉንም አገናኘን። ከዛን ሁለት ከሁለት ጋር ሁለትና አምስት ሁለትና አስራ ሁለት ሰባት ሁለትና ሰባት ሁለትና ዘጠኝ ሁለትና ስምንት ሁለትና ሶስት ከሁለት ጋር ጨረሰን ማለት ነው። አራትና አምስት አራትና አስራ ሁለት አራትና ሰባት አራትና ዘጠኝ እያለን የሁሉንም ማለት ነው ስድስትንም ሁሉንም እንደዚህ እናገናኝና ሊስት ስናደርጋቸው እነዚህ ናቸው ማለት ነው ኤለመንቶቹ። ከዚህ ውስጥ ከዛ ከዚህ በፊት ምን ብለናል? ሪሌሽን ማለት የሰርቲሽያን ፕሮዳክት ቁራጭ ማለት ነው፣ ወይ ደግሞ የኦርደር ፔድ ኤ ክሮስ ቢ የምንለው የእሱ ቁራጭ ነው ማለት ነው። እሱ ሰብሴት ነው ማለት ነው፣ ሰብሴት ነው ማለት ነው። ስለዚህ አሁን እዚህ ጋር ከተሰጡን ውስጥ ይሄንም ያሟላልን የሚለውን ለምሳሌ ኤ ላይ የተጠይቅ ነው ኤክስ ኢዝ ግሬተር ዛን ዋይ የሚሆኑበትን አውጡ ነው የተባለው። ኤክስ ግሬተር ዛን ዋይ የመጀመሪያ ኮርዲኔት እዚህ ጋር ኤክስ ኮርዲኔት ነው ተብለናል። ይኸው እዚህ ጋር ኤክስ ነው ዋይ ተብለናል። እንደገና ኤ ማለት ደግሞ የማ ኤሌመንት ነው የኤክስ ነው ተብለናል። ስለዚህ እዚህ ጋር ያሉት ጠቅላላ የኤ ናቸው ማለት ነው። ይሄ ጠቅላላ ኤክስ ኤሌመንት ነው፣ ይሄ ዋይ ኤሌመንት ነው ማለት ነው። ስለዚህ አሁን እዚህ ጋር የጠየቁን ኤክስ ግሬተር ዛን ዋይ የሚሆንበትን አውጣን የተባል ነው አውጡን የተባል ነው። እዚህ ጋር እንደምናየው አንድ ከአምስት አትበልጥም፣ አንድ ከአስራ ሁለት አትበልጥም። ስለዚህ አንድ ከሁሉም አትበልጥም፣ ከሁሉም ያነሰ አይነት ማለት ነው። ከቢ ጋር ስናወዳድራቸው አንድ ከሁሉም ስለዚህ ምን አይሆንም ማለት ነው። ከአንድ ጋር አንድ ትወጣለች ማለት ነው። አሁን እዚህ ጋር ስለዚህ አንድ ከአምስት ያንሳል፣ አንድ ከአስራ ሁለት ያንሳል፣ ከሁሉም ያንሳል ማለት ነው። ሁለትስ ሁለትም ከዚህ ውስጥ ከማንም ጋር ብትገናኝ ምን አትሆንም፣ አትበልጥም። ምክንያቱም አምስትም ይበልጣታል፣ አስራ ሁለትም ሰባትም ዘጠኝም ይበልጣታል ማለት ነው። እዚህ ጋር እንደምታዩት ከሁለት ከአምስት ያንሳል። ስለዚህ እቺ ሁለት ኤክስ ቫሊዩ ስለሆነች ኤክስ ግሬተር ዛን የሆነ ነው ፈልጉ የተባለው። ስለዚህ ሁለት ከሁሉም ጋር ከዚህ ከቢ ኤለመንት ጋር ብትገናኝ ምንም የምትበልጠው የለም ማለት ነው። እሺ ወደ ስንት እንሄዳለን? አራት ጋር እንሄዳለን። አራት ጋር ጓደኞቼ አንድ ብቻ ኤለመንት አለች እዚህ ጋር። አራት እና ሶስትን ብናገናኝ ምን አይሆን ማለት ነው? አራት እና ሶስት ምን ይሆናል ማለት ነው? ኤክስ ግሬተር ዛን ዋይ ነው። ምክንያቱም እዚህ ጋር አራት እና ስንትን ያለው አራት እና ሶስት፣ አራት እና ሶስት እዚህ ጋር ልም አራት እና ሶስት፣ አራት እና ሶስት ማለት ነው የመጀመሪያው ኤለመንት ማለት ነው። አራት እና ሶስት አራትና ሶስት ምንድን ነው? አራት ከሶስት ይበልጣል ማለት ነው። እቺ አራት የኤክስ ቫሊዩ ነች፣ ዋይ ደግሞ የስሪ ደግሞ የዋይ ቫሊዩ ነች። ስለዚህ ፎር ኢዝ ግሬተር ዛን ዋይ ነው ማለት ነው። ስለዚህ ይሄኛው ያሟላልናል። እዚህ ጋር የተሰጠን ለኤምኤስ አንደኛው ይሄ ይሆናል። እሺ ሌላ ሚሆን እንፈልጋለን ማለት ነው። አሁንም ስድስት ስድስት ከማ ከማ ትበልጣለች? ልጆች ካሉ ከአምስት ትበልጣለች፣ ከሶስትም ትበልጣለች። ስለዚህ ስድስትና አምስት ስለዚህ ስድስትና አምስት እነዚህ ጋር እናደርጋለን ማለት ነው። ለኤ መልስ ነው። ይሄም ስድስትና አምስት እናወጣለን ማለት ነው። ስለዚህ ይሄ ኦርደር ፔር እንደዚህ እናወጣለን። ከዛን አሁን እንደገና ሶስትንም ትበልጣለች። ስለዚህ ስድስትና ሶስት ብቻ እዚህ ጋር አለችልን። ስድስትና ሶስት እናደርጋለን ማለት ነው። ስድስትና ሶስት እናደርጋለን ማለት ነው። እሺ ሌላ እናውጣው ሰባት። ኦኬ በሰባት ደግሞ በሰባት በስድስት ሰራን በአንድ ነው ሁለት አይሆኑም። አራት እና ስድስትን ሰርተና ሰባት ሰባት ደግሞ ከማ ከማ ይበልጣል? ከአምስት ይበልጣል። ከአስራ ሁለት አይበልጥም፣ ከሰባት አይበልጥም፣ ከዘጠኝ አይበልጥም፣ ከስምንትም አይበልጥም። ሰባት ከሰባት ጋር እኩል ስለሆነ ግሬተር ዛን ብቻ ነው የተባለ። ስለዚህ አሁንም ማለት ነው አምስት እና ሶስት ብቻ ነው ማለት ነው። አሁን ሰባት ሰባት ከማና ከማ ጋር ነው? ሰባት ከአምስት ጋር እዚህ ያለን ሰባት እና አምስት ሰባት እና አምስት እንላለን። ሰባት እና አምስት እንደገና ሰባት አሁንም ከሶስት ይበልጣል። ስለዚህ ሶስት እንላለን ማለት ነው። እንደዚህ እናደርጋለን ማለት ነው። ስለዚህ ለኤ መልሳችን እነዚህ ሁሉ ኤሌመንቶች ይሆናሉ ማለት ነው። እነዚህ ናቸው ማለት ነው። የሚሆኑት የኤ መልስ ይሄ ነው ማለት ነው። መሳችሁ ለኢመክስ ነው ግሬተር ዛን ኤክስ ግሬተር ዛን ዋይ የሚሆኑበት እነዚህ ብቻ ናቸው ማለት ነው። እነዚህ ምንድን ናቸው ብለናል? ክሮስ ስናደርግ ያገኘናቸው ነው። ኤ ክሮስ ቢ ስናደርግ ያገኘናቸው ነው። ከዚህ ውስጥ ይሄንን መስፈርቱን የሚያሟላ ኤ ላይ የተጠየቀው ኤክስ ግሬተር ዛን ዋይ የሚለውን የሚያሟላው ይሄ ነው። ከምን ላይ ቆርጠን አወጣን ማለት ነው? ከኤ ክሮስ ቢ ላይ አወጣን ማለት ነው ቆርጠን። ስለዚህ
ለዛ ነው ሪሌሽን ማለት ካክሮስ ላይ ሰብሴት ነው የምንለው ማለት ሰርቲሽን ፕሮዳክት ሰብሴት ነው የምንለው ለዛ ነው ሰርቲሽን ፕሮዳክት ከዚህ በፊት ቀርመን ያየነውም ለዛ ነው ማለት ነው። ሌሰንቱ ላይ ወደኋላ መለስ ብላችሁ ማየት ትችላላችሁ ማለት ነው። እሺ ወደ ስንተኛው ጥያቄ ቢ ላይ ወደ ተሰጠን ጥያቄ እናልፋለን። ቢ ላይ የተሰጠን ጥያቄ ምንድን ነው የሚለው? ቢ ላይ የተሰጠን ጥያቄ ደግሞ ምንድን ነው? ዘ ሳም ኦፍ ኤክስ ኤንድ ዋይ ኢዝ ኦድ ማለት ነው። ሁለቱን ስንደምር ኦድ የሚመጣልን ነው የተባለው ማለት ነው። ሁለቱን ስንደምራቸው ኦድ የሚመጣልን ነው የተባለው ማለት ነው። ስለዚህ አሁን ለምሳሌ ኤክስ እና ዋይን ስንደምር ማለት ነው ኦድ የሚመጣልን የተባል ነው ማለት። ለምሳሌ አንድ ከአምስት ጋር ሲደመር ስድስት ነው፣ ምን አይደለም ኦድ አይደለም ማለት ነው። ስለዚህ ኦድ ከኦድ ከኢቭን ጋር ኦድ ከኦድ ጋር ሲደመር ኢቭን ነው የሚመጣው ማለት ነው። ስለዚህ እኛ አሁን አንድ እና 12 13 ነው ኦድ ነው ይሆናል ማለት ነው። አንድ እና 12 ይሆናል። ለቢ መልሳችንን ደግሞ እናወጣለን ማለት ነው። እያንዳንዱን እያሳየኋችሁ እያስረዳኋችሁ ነው የሚሄደው። ምንም እንዳታስቡ። ለማትስ ጥያቄ ካላችሁ ጥያቄያችሁን ኮሜንት ላይ ጻፉልኝ። እንዲሁም ቻናሉ ሰብስክራይብ ማድረግ እንዳትረሱ ጓደኞቼ። የቢን መልስ እንሰራለን። ቢ የቢን መልስ እዚህ ጋር ክፍተት ቦታ ስላገኘን እዚህ ጋር ነው የምንሰራው ማለት ነው። የሁለቱ ድምር ኦድ የሚሆንበትን ነው ምረጡ የተባለው። ለምሳሌ በአንድ አንድ ስንሰራ አንድና 12 1 እና 12 13 ነው። ስለዚህ ኦድ ነው ማለት ነው። ስለዚህ ይሆናል ማለት ነው። ለቢ መልስ ይሆናል ማለት ነው። ይቅርታ እዚህ ጋር አጣማኩባችሁ። እሺ እዚህ ጋር እሺ 1 እና 12 የመጀመሪያው ማለት ነው። 1 እና 12 ስንደምረው 13 ስለሚመጣ ኦድ ነው እንወስደዋለን ማለት ነው። 1 እና 78 ነው ኦድ አይሆንም ማለት ነው። 1 እና 9 10 ነው ይሄኛው ያሟላልናል። 1 እና 9 10 ነው ኦድ አይደለም። ስለዚህ አይሆንም ማለት ነው። 1 እና 8 ዘጠኝ ነው ኦድ ነው። ዘጠኝ ኦድ ስለሆነ ለሁለት ስለማይካፈል ስለዚህ አንድና ስምንት ይሆናል ማለት ነው። አንድና ስምንት አንደኛው ለቢ መልስ የሚሆነው ማለት ነው። ሌላኛው ደግሞ ለቢ መልስ የሚሆንልን ከአንድ ጋር የለም፣ በቃ ጨርሰና እነዚህ ሁለቱ ብቻ ናቸው። ከኢቭን ጋር አንድና ኦድና ኢቭን ሲደመር ኦድ ነው የሚሰጠን። ኦድና ኦድ ሲደመር ግን ኢቭን ስለሚሰጠን አሁንም ማለት ነው እዚህ ውስጥ ኦዲያ ኢቨን ነምበር ያሉን የቢ ውስጥ ማለት ነው 12 እና 8 ስለሆኑ ከአንድ ጋር ስንደምራቸው እነዚህ ብቻ ናቸው ማለት ነው ኦድ የሚመጡልን። ከሁለት ጋር ደግሞ የሚያሟላለ ወይ የሚለውን እናያለ ማለት ነው። ሁለት እና አምስት ሰባት ነው፣ አይሆንም። ሁለት እና 12 ኢቨን ይመጣል ማለት ነው። ስለዚህ ኦድ እና ኦድ ስንደምር ኦድ እና ኦድን ስንደምር ኢቨን እና ኢቨን ሲደመር ኢቨን ነው የሚሰጠን ማለት ነው። ኦድ ሲደመር ኦድ ኦድ ሲደመር ኦድ ምንድን ነው? ኢቨን ነው። ኢቨን ሲደመር ኢቨንም ኢቨን ነው። ኦድ ሲደመር ኢቨን ግን ኦድ ነው ማለት ነው። ስለዚህ እዚህ ጋር ካሉት ውስጥ ሁለትና አምስት ስንደምረው ምን ይሰጠናል ማለት ነው? ሁለትና አምስት ይሆናሉ ማለት ነው። ሁለትና አምስት ምክንያቱም ሁለት ሲደመር አምስት ሰባት ስለሆነ ማለት ነው። ሌላ ሁለትና ሰባት ሲደመር ስንት ነው? ዘጠኝ ነው። አይሆንም ማለት ነው። ምክንያቱም ኦድ ሲደመር ኢቨን ሲደመር ሶሪ ሁለትና ሁለትና አምስት ሁለትና አስራ ሁለት ሲደመር ኢቨን ነው የሚመጣው። አይሆንም። ሁለትና ሰባት ዘጠኝ ነው። ስለዚህ ኢቨን ሲደመር ኦድ ስለሆነ ይሆናል ማለት ነው። ሁለትና ሰባት ይሆናል። ሁለትና ሰባት ይሆናል ማለት ነው። ኦድ ስለሚሆን ማለት ነው ስንደምረው እንደገና ሁለትና ዘጠኝ 11 ነው። አይሆንም። ሁለትና ሁለት ሶሪ ሁለትና ዘጠኝ ይሆናል። ምክንያቱም ስንደምረው 11 ነው የሚመጣው ኦድ ነው። ስለዚህ ሁለትና ዘጠኝም ይሆናል ማለት ነው። ጓደኞቼ አንዳንድ ሊኖር ይችላል እዚህ ላይ ስጽፍ እሱን በትዕግስት እና አስተካክል ብላችሁ ኮሜንት በመስጠት እንዳስተካክል እንድትረዱኝ ጠቁማችኋለሁ። እንዲሁም አንዳንዴ ስተኩል ኢቨንም ኦድን ስለምችል እሱንም እንድታስተካክሉኝ እጠይቃለሁ ማለት ነው ከተሳሳትኩኝ።
ሺ እዚህ ጋር ሁለት እና ዘጠኝ ይሆናል። ሁለት እና ስምንት አይሆንም፣ ምክንያቱም ሁለት ሲደመር ስምንት ኢቨን ስለሚመጣ አስር ነው የሚመጣው። ስለዚህ አስር ደግሞ ኢቨን ስለሆነ አይሆንም ማለት ነው። አሁንም እንደገና ሁለት እና ሶስት ይሆናል። ሁለት እና ሶስት በትክክል ይሆናል። ስለዚህ ሁለት እና ሶስት በሁለት ጨረስን ማለት ነው። ሁለት ሲደመር ሶስት አምስት ኦድ ስለሆነ ማለት ነው። ስለዚህ በሁለት ጨረስን ማለት ነው። አሁን በማን ይቀረናል? በአራት ይቀረናል ማለት ነው። በአራት ከሁለት ጋር የመጡት ጠቅላላ ከአራት ጋር ይሆናሉ። ዝች ጋር ቦታ ስላነሰን ወደ ዝች ጋር መለስ ስንልና ስንትና ስንት ይሆናል? አራትና አምስት ይሆናል። ምክንያቱም አራት ሲደምር አምስት ስንት ነው? አራት ዘጠኝ ነው። ዘጠኝ ደግሞ ኦድ ነው። ስለዚህ ይሆናል ማለት ነው። አሁንም አራትና አራትና ስንት ነው? ሌላኛው የሚሆነው አራትና ሰባት ነው። አራትና አስራ ሁለት አይሆንም፣ ምክንያቱም አራት ሲደምር አስራ ሁለት አስራ ስድስት ነው። አስራ ስድስት ደግሞ ለሁለት ስለሚካፈል አይሆንም ማለት ነው። ኦ ኢቭን ነው ማለት ነው። እንደገና አሁንም አራትና ስንት ይሆናል? አራትና ሰባት፣ አራትና ዘጠኝ፣ ከዛ አራትና ዘጠኝም ይሆናል ምክንያቱም ኢቨን ኦድ ስለሆኑ ማለት ነው። ስንደምራቸው ዘጠኝ እና አራት አስራ ሶስት ነው። ስለዚህ ኦድ ነው ማለት ነው። እንደገና አሁንም አራት እና ስምንት አይሆንም ምክንያቱም አስራ ሁለት ኢቨን ስለሆነ ስንደምራቸው አስራ ሁለት ስለሚመጡ፣ ስለዚህ አራት እና ሶስት ግን ይሆናሉ ምክንያቱም ኦድ ስለሚመጡ ማለት ነው። አራት እና ሶስት ይሆናሉ ማለት ነው። እሺ አሁንም መለስ እንበልና ወደ ስድስተኛው እንሄዳለን ማለት ነው። ስድስት ከማ ጋር ቢገናኝ ነው ሁለቱ ሲደመሩ ኦድ የሚመጡልን የሚለው ነው። አሁን ምን ማለት ነው? ከስድስት ጋር ስድስት እና አሁንም ስድስት ኢቨን ስለሆነ ከአራት ጋር የሆኑት ሁሉ ይሆናሉ። ስለዚህ ስድስት እና አምስት አስራ አንድ ነው ይሆናል። እንደገና ስድስት እና አስራ ሁለት አይሆንም ምክንያቱም አስራ ስምንት ስለሚመጣ ሁለቱ፣ አስራ ስምንት ደግሞ ኢቨን ነው ስለዚህ አይሆንም ማለት ነው። አራት እና ሰባት ግን ይሆናል። እንደገና ስድስትና ስንት ሌላ ስድስትና ዘጠኝም ይሆናል ማለት ነው። እዚህ ጋር ቀጫጭ አለብኝ። ስድስትና ዘጠኝ ይሆናል። ስድስትና ዘጠኝ እናንተ ወረቀታችሁ ላይ በደንብ ሊስት አድርጉት። እዚህ ጋር በደንብ ላይታያችሁ ይችላል። አራትና ስድስትና ሶስትም ይሆናል። ስድስትና ሶስት ይሆናል ማለት ነው። አሁንም የመጨረሻው ከሰባት ጋር የሚሆኑ ማን ነው? ከሰባ ሰባት እንደምታዩት ምንድነው? ኦድ ነው። ኦድ ሲደመር ኢቨን ብቻ ነው ማለት ነው። ኦድ የሚመጣለት ኦድ ሲደመር ኦድ፣ እንዲሁም ኢቨን ሲደመር ኢቨን ኢቨን ነው የሚሰጠው ማለት ነው። ተመሳ ሁለት ተመሳሳይ ሲደመሩ ምንድነው? ኢቨን ነው የሚሰጡ ማለት ነው። ኢቨን ሲደመር ኢቨን፣ ኦድ ሲደመር ኦድ፣ ሁለቱም ኦድ ነው የሚሰጡ ማለት ነው። ኢቨን ነው የሚሰጡ ማለት ነው። ኢቨን ነበር ነው። ስለዚህ ሰባት አሁን ከእነዚህ ውስጥ ኢቨን ነምበር ማለት ነው። አስራ ሁለት እና ስምንት ብቻ ነው ማለት ነው። ስለዚህ ሰባት ሰባት ከማ ጋር ሲገናኝ ነው ኦድ የሚሆነው? ሰባት እና አምስት አምስት ጋር ሲገናኝ ሰባት ሲደምር አምስት አስራ ሁለት ነው። ስለዚህ አስራ ሁለት ነው። ስለዚህ ከአስራ ሁለት ጋር ሲገናኝ ግን አስራ ዘጠኝ ነው። ኢቨን ኦድ ነው የሚሆነው ማለት ነው። እንዲሁም ሰባት እና ስምንት ማለት ነው። ሰባት እና ስምንት ስደምረው አስራ አምስት ነው። ስለዚህ ይሆናል ማለት ነው። ሌሎቹ ማንም ማን ማለት ነው። ስለዚህ ለቢ ረጅም መልስ ነው ማለት ነው። እነዚህን ሁሉ ነው የምጽፉት ማለት ነው። ለቢ ከእነዚህ ውስጥ የወጡ ነው ይሄኛውም። ስለዚህ ሳብሴት ኦፍ ኦርደር ፓይር ወይ ደግሞ ከክሮስ ኤ ክሮስ ቢ ላይ ሳብሴት የሆነ ነው ማለት ነው። ሳብሴት የሆነ ማለት ነው ሪሌሽን ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። ቢን ሲን እንሰራለን ማለት ነው። ወደ ሲ ጥያቄ ነው የምንሄደው። ሲ ላይ ወዳለ ጥያቄ እንሄዳለን። ይህንን ፎቶ አንስታችሁ ማየት ትችላላችሁ። ለቢ መልስ ማለት ነው። ፖዝ አድርጋችሁ ቪዲዮን ፎቶ አንስታችሁ ትይዛላችሁ። ማጠፋው ቦታ ዝች ጋር መጠቀም ስለፈለግኩ ነው፣ ለሲ መልስ ማለት ነው። ስለዚህ እናንተ ፎቶ አንሱ ወይ ደግሞ ጻፉትና ያዙት። ከዛ በኋላ እያንዳንዱን ስሰራ እየጻፋችሁ ትይዛላችሁ ማለት ነው። ካልገባችሁ ከገባችሁ ሳጽፉ ማለፍ ትችላላችሁ። አንዴ ጭንቅላታችሁ ውስጥ ከተቀመጠ ምንም አያደርግላችሁ ማለት ነው። ከፈለጋችሁ ደግሞ ቪዲዮ ስላለላችሁ በምትረሱ ሰዓት እየከፈታችሁ ይህንን ቻናል መከታተል ትችላላችሁ ማለት ነው። የቴሌግራም ቻናል ማለት የቴሌግራም ቻናል ኢትዮ ማትስ ነው የሚለው ኢትዮ ማትስ ይላል። ስለዚህ የኢትዮጵያን ማቴማቲክስ ትምህርቶች ጠቅላላ እዚህ ቻናል ላይ ይለቀቃሉ።
ስለዚህ እዚህ ላይ ሰብስክራይብ ማድረግ እንዳትረሱ። ኢቶማትስ ይሄ የቴሌግራም ቻናሌ ስም ነው፣ ኢቶማትስ ነው የሚለው። ሰርች አድርጋችሁ ቴሌግራም ላይ ጆይን ማድረግ ትችላላችሁ ማለት ነው። መጨረሻ ላይ በጽሁፍ አስቀምጥላችኋለሁ የቴሌግራም ቻናሌን። ሊንክ ማስቀመጥ ስለተከለከለ እንጂ ዲስክሪፕሽን ላይ ማስቀምጥላችሁ ነበር። ስለዚህ አሁን ወደ ሲ ነው የምናልፈው ማለት ነው። ሲ ላይ ያለው ጥያቄ ዋይ ኢዝ መልቲፕል ኦፍ ኤክስ ማለት ነው። ዋይ የኤክስ መልቲፕል ሲሆን ማለት ነው። ስለዚህ የተወሰኑት ናቸው ማለት ነው የሚሆኑት። ለዚህ ውስጥ መተን እንመርጣለን ማለት ነው። ይሄ ማለት ምንድን ነው? ዋይ ለኤክስ አለቀሪ ሲካፈል ማለት ነው። ዋይ ኢዝ መልቲፕል ኦፍ ኤክስ ማለት ዋይ ያለቀሪ ስለዚህ ለሲ መልስ የሚሆኑትን እንመርጣለን ማለት ነው። ከዚህ ውስጥ መምረጥ እንችላለን ማለት ነው። እዚህ ጋር 5 ለ1 ይካፈላል። ስለዚህ ፋይቭ ኢዝ መልቲፕል ኦፍ ዋን ነች ማለት ነው። ፋይቭ ኢዝ መልቲፕል ኦፍ ዋይ ነው ማለት ነው። ምክንያቱም አንድ ሲባዛ ውስጥ አመስል ነው። ስለዚህ ከአንድ ጋር ሁሉም ይሆናል ማለት ነው። ከአንድ ጋር ለሲ ማለት ነው። ዋይ ኢዝ መልቲፕል ኦፍ ኤክስ ከተባለን ዋይ የኤክስ ብዜት ነው ማለት ነው። ዋይ የኤክስ ብዜት ነው ማለት ስለዚህ ዋይ ለኤክስ ይካፈላል እንደማለት ነው። ስለዚህ አንድ ደግሞ ሁሉንም ቁጥር ማካፈል ስለሚችል ከአንድ ጋር ሁሉም ይሆናሉ ማለት ነው። ስለዚህ ይሄ ጠቅላላ ዩ ይሆናል ማለት ነው። ሌሎቹን እንመርጣለን የሚሆኑትን ኬ በሞላ ሳይሆን እዚህ ጋር እስከ አንድ ድረስ ብቻ እዚህ ጋር ከዚህ ጋር የቱን ትወስዱልኛላችሁ? ከዚህ ጋር ያስታችሁ እዚህ ጋር ያለው ጠቅላላ ይሆናል። 5 ለ2 አይካፈልም እንትወለን 2 ሲባዝ 6 12 ነው። ስለዚህ እቺም ትሆናለች 2 7 አይሆንም። ምክንያቱም 7 ለ2 ስለማይካፈል 9 ለ2 አይካፈልም አይሆንም 8 ለ2 ይካፈላል። ስለዚህ ኤት ኢዝ መልቲፕሎ 2 ነው ማለት ነው። ኢትስ መልቲፕል ኦፍ 2 ባራ ሲባዛ ነው ማለት ነው ያገኘነው። ስለዚህ ይሄም ይሆናል ማለት ነው 2 3 አይሆንም። ምክንያቱም 3 እንዲመጣ 2 ከማንም ጋር ቢባዛ አይሆንም ማለት ነው። 4 እና 5 አይሆንም። 4 በ3 ሲባዛ 12 ነው። ስለዚህ ይሄ ይሆናል። 4 እና 7 አይሆንም። 4 9 አይሆንም። 4 8 ይሆናል። ምክንያቱም 4 ሲባዛ 2 8 ስለሆነ ስለዚህ ቺም ትሆናለች። 4 3 አይሆንም። 6 5 አይሆንም። 6 12 ይሆናል። ምክንያቱም 6 ሲባዛ 2 12 ስለሆነ 6 7 አይሆንም። 6 8 አይሆንም። 6 9 አይሆንም። 6 8 አይሆንም። 6 3 አይሆንም። 7 5 አይሆንም። እዚህ ጋር የሚሆን የለም። በቃ እነዚህ ናቸው ማለት ነው። አንድ ከሁሉም ጋር ይሆናል። ከዛ 2 እና 12 2 እና 8 4 እና 12 4 እና 8 6 እና 12 6 እና 3 ናቸው ማለት ነው። ሌላ የሚሆን የለን ማለት ነው። ስለዚህ ለሲመልስ እነዚህ ያሰመርኩባቸውን መጠቀም ትችላላችሁ ማለት ነው። አሁን ወደ ዲ ላይ ወዳለው ጥያቄ ነው የምንሄደው። እዚህ ላይ ግን ያልገባችሁ ነገር ካለ ጥያቄያችሁን ቻናሉን ሰብስክራይብ ካደረጋችሁ በኋላ ጥያቄያችሁን ኮሜንት ላይ መጻፍ ትችላላችሁ ማለት ነው። ጥያቄያችሁን ኮሜንት ላይ ጻፉልኝ። እሺ ኤክስ ኢዝ ሃፍ ኦፍ ዋይ ኤክስ የዋይን ግማሽ ነው የተባሉ ስለዚህ የሚሆንባቸውን እንመርጣለን ማለት ነው። እዚህ ጋር ከአንድ አንድ ከሁሉም ስለምታዝ አትሆንም፣ ሁለትም አትሆንም፣ አራትም ኦኬ አራት ይቅርታ ሺ እዚህ ጋር ከዚህ ውስጥ መምረጥ እንችላለን። ይሄ ሁሉንም ስላወጣን አንድ የአምስት ግማሽ አይደለችም፣ አንድ የአስራ ሁለት ግማሽ አይደለችም። ስለዚህ አንድ ከማንም ጋር ግማሽ አትሆንም። ሁለት ቢኖር ኖሮ እዚህ ጋር ሁለት ቢኖር ኖሮ ቢ ላይ ሁለት ቢኖር ኖሮ እንል ነበር። ስለዚህ እቺ ከአንድ ጋር ማንም አይሆንም ማለት ነው። ሁለት የማ ግማሽ ነው? የአራት ግማሽ ነው። አራት ደግሞ እዚህ ውስጥ አለን? የለንም። ስለዚህ አይሆንም ማለት ነው። ከሁለት ጋር ምንም የለንም ማለት ነው። ከአራት ጋር አለን። ከአራት ጋር 8 ማለት ነው። ስለዚህ እዚህ ጋር ለዲ መልሳችን 4 እና ቀነፋለች እዚህ ጋር 4 እና 8 ይሆናል ማለት ነው። 4 እና 8
አንደኛው ማለት ነው። ሌላ የለም ግማሽ ነው። እሺ ከስድስት ጋር ደግሞ ግማሽ ነው። ስድስት ሲባዛ በሁለት 12 ወይ ደግሞ 12 ሲካፈል ለ6 ማለት ነው። ሀፍ ስለተባለን x የy ግማሽ ነው ስለተባለ y ደግሞ የy ቫልዩ ይተብለናል የx ቫልዩ ይተብለናል። ስለዚህ እዚህ ውስጥ ፔር ሲሆን ማለት ነው 6 ከማ ጋር ፔር ሲሆን ነው ግማሽ የሚሆነው ከ12 ጋር። ምክንያቱም 12 ለ2 6 ስለሆነ ስለዚህ 6 እና 12 እንላለን ማለት ነው። 6 እና 12 እንላለን። እስካሁን አክቲቪቲ እየሰራ ነው እየፈጠን አይደለም ያው እንዲገባችሁ የማለት ነው። ምክንያቱም ይሄ ከገባችሁ ሪሌሽን ወደፊት ስለምናይ በጣም እንዲቀላችሁ ነው ማለት ነው። ሁሉንም ሰራ እንደገና 6 እና 12 ብለናል 7 ከማንም ጋር ግማሽ ነው። እዚህ ውስጥ ባሉ ይሉ 14 ነበር 14 ስለሌለ እናቆማለን ማለት ነው። ስለዚህ እነዚህ ሁለቱ ብቻ ናቸው የሚሆኑት ማለት ነው። እንደዚህ ማስራት ትችላላችሁ። አክቲቪቲ በጣም ወሳኝ ነው። ኤክሰርሳይዝ እና አክቲቪቲ በደንብ ከሰራችሁ ትምህርቱ ማቴማቲክስ በደንብ ይገባችኋል ማለት ነው። ማቴማቲክስ ማለት ሁሌ ፕራክቲስ ማለት ነው። ፕራክቲስ ባደረጋችሁ ቁጥር ማትስ በጣም ይገባችኋል ማለት ነው። ይሄ ደግሞ አክቲቪቲውንም ኤክሰርሳይሱንም እየሰራን ስለሆነ በጣም ይቀላችኋል ማለት ነው። በደንብ ተከታተሉ። ሁሉንም ከኋላ የሚያላያችሁ ካለ ከኋላ መለስ ብላችሁ ይሄኛውንም ቪዲዮ አታሳልፉ፣ በደንብ ተመልከቱት። ምክንያቱም አንዱ ገብቶናል ብላችሁ ስትዘሉ ከስር ማሳየው እንደ አዲስ ይሆንባችኋል ማለት ነው። አሁን ወደሚቀጥለው ነው የምንሄደው። ኖት ይላል እዚህ ጋር ከዚህ አክቲቪቲ እንደምንረዳው ከአክቲቪቲ 1.1 እንደምንረዳው ኢን ዘ ኬዝ ኦፍ ሪሌሽን ቢትዊን ኦብጀክት ኤንድ ፓተርን ኦርደር ኢዝ ኢምፖርታንት ነው። ለፓተርንም ለሪሌሽንም ኦርደር ኢምፖርታንት ነው ማለት ነው። ሪሌሽን ኢስ ኢስታብሊሽድ ባይ ኦርደርድ ቢትዊን ኦብጀክት ነው ማለት ነው። ፓተርን ሲኩዌንስ ነው እንጂ ኦርደርድ ፔርድ አይደለም፣ ሲንግል ሊሆን ይችላል። ለሪሌሽን ግን ኦርደርድ ፔርድ ነው ማለት ነው። ኦርደርድ የሆነ ፔር በደንብ የተገለጸ ማለት ነው። ኦርደርድ ፔር ስንል በደንብ የተገለጸ ማለት ነው። ለምሳሌ እዚህኛው ላይ ማለት ነው እነዚህ አሁን ሌዛን ግሬተር ዛን የምንላቸው ኦርደር ፔር እያደረግ ነው ማለት ነው። ማልቲፕል ኦፍ ስንል፣ ሀፍ ኦፍ ስንል፣ ሳም ኦፍ ስንል ኦርደር እያደረግ ናቸው ማለት ነው። ስለዚህ እየገለጽ ናቸው ማለት ነው። ስለዚህ ዲፈረንሳቸውንም በዚሁ ማየት ትችላላችሁ ማለት ነው። እዚህ ጋር ኤግዛምፕል እናያለን። ከአሁን አክቲቪቲ ላይ ከሰራኑ ኤግዛምፕል ኤክሰርሳይዝ ከአክቲቪቲ ጋር በጣም ይመሳሰላል ይሄ ኤግዛምፕል። ስለዚህ ይህም ቴክስት ቡካችሁ ላይ ከነ መልሱ ስላለ ማየት ትችላላችሁ። አክቲቪቲ ግን መልሱ የለም እዚህ ብቻ የሰራሁትን ስለሆነ እየጻፋችሁ መከታተል ትችላላችሁ ማለት ነው። ወደ ኤግዛምፕል ነው የሚሄደው። የጊቨን ሪሌሽን አር ዘ ሴት ኦፍ ኦርደር ፔርስ ኤክስ ኤንድ ዋይ ኦፍ ሪል ነምበር ፔር ዋይ ኢዝ ግሬተር ዛን ኤክስ ዋይ ከኤክስ የበለጠ ነው ማለት ነው። ዊች ኦፍ ዘ ፎሎዊንግ ኦርደር ፔር ቢሎንግ ቱ ዚስ ሪሌሽን የተባለ ነው ማለት ነው። ሪሌሽኑ ይሄ ተሰጥቶናል። ይሄ ማለት ቅድም እንዳወጣ ነው ዘ ክሮስ ወይ ደግሞ ሰርቲሻን ፕሮዳክት እንደማለት ነው። ይሄ ተሰጥቶናል። ከዚህ ውስጥ የዋይ ቫሉ ኤክስን የሚበልጥበትን ብቻ ነው የምናወጣው ማለት ነው። እዚህ ጋር እንደምታዩት ሁለትና አራት እዚህ ጋር ሁለት እና አራት ይሆናል። ምክንያቱም አራት ከሁለት ስለሚበልጥ ማለት ምክንያቱም ይሄ ሁለተኛው ኮርዲኔት ምንጊዜም ዋይ ቫሉ ነው፣ የመጀመሪያው ደግሞ ኤክስ ቫሉ ነው ብለናል። ስለዚህ ኤክስ ግሬተር ዛን ዋይን ብቻ አውጡ ስለተባለን፣ ዋይ ግሬተር ዛን ኤክስ ብቻ አውጡ ስለተባለን፣ ስለዚህ ይሄ አራት ከሁለት ይበልጣል። ስለዚህ ይችኛዋ ትሆናለች ማለት ነው። ምልክት እያደረኩላችሁ ሊሄድ እሺ፣ ምልክት ሳደርግላችሁ እዚህ ጋር ይሄኛው ይሆናል ማለት ነው። ምክንያቱም አራት ከሁለት ስለሚበልጥ የዋይ ቫሊዩ ከኤክስ ስለሚበልጥ፣ ይሄኛው ግን አይሆንም ምክንያቱም አራት ከሶስት ይበልጣል። ኤክስ ቫሊዩ ከዋይ በለጠ ማለት ነው። እኛ ግን የፈለግነው ዋይ ቫሊዩ ከኤክስ እንዲበልጥ ነው የተጠየቅነው። ዋይ ቫሊዩ ከኤክስ የተበለጠ ይሄኛው አይሆንም ማለት ነው። አንድ ነጥብ አንድ አንድ ነጥብ አንዳንድ ስለዚህ ይሄ ይበልጣል ማለት ነው። ወይ ዋይ ቫሊዩ አንድ ነጥብ አንዳንድ ከአንድ ነጥብ አንድ ይበልጣል ማለት ነው። ስለዚህ ይሄም ይሆናል ማለት ነው። አንድ ነጥብ አንድ ኔጌቲቭ ስሪ፣ ይህ ኔጌቲቭ ስሪ ከአንድ ነጥብ አንድ ያንሳል። ስለዚህ ዋይ አነሰ ማለት ነው። እኛ ደግሞ እንዲበልጥ ስለሆነ እዚህ ጋር የተጠየቅ ነው። ይሄ አይሆንም ማለት ነው። ይሄኛውንም ኔጌቲቭ ፋይቭ ኔጌቲቭ ፋይቭ እንደ ኔጌቲቭ ስሪ፣ ይሄኛው ግን ኔጌቲቭ ስሪ ሌዛን ኔጌቲቭ ፋይቭ ሌዛን ኔጌቲቭ ስሪ ስለሆነ ይሆናል። ምክንያቱም
የዋይ ቫሉ ኔጌቲቭ 3 ነው። ኔጌቲቭ 3 ደግሞ ከኔጌቲቭ 5 ስለበልጥ ይሄኛው ይሆናል ማለት ነው። 7 እና 7 እኩል ነው፣ እኩል አይደለም ተባለ፣ ይበልጣል መስለ ተባለ። ስለዚህ ይሄኛው ማይሆን ማለት ነው። እዚህ ጋር አንድ ሁለተኛ አንድ ሁለተኛ እኩል ናቸው፣ አይሆንም። ግሬተር ዛን ነው የተጠየቅነው። ሁለት ሶስተኛ እና ሶስት ሁለተኛ፣ ሶስት ሁለተኛ ስለሚበልጥ የዋይ ቫሉ ስለሚበልጥ ስለዚህ ይሄኛው ይሆናል ማለት ነው። 0.45 0.46 ይሄኛው የኤክስ ቫልዩ 0.46 ስለሚበል የዋይ ቫልዩ ስለሚበል ይሆናል ማለት ነው። ይሄኛው ይሆናል ማለት ነው። ስለዚህ መልሱ እነዚህ ያሰመርኩባቸው ብቻ ናቸው ማለት ነው። ምኑ ሌሎቹ አያሟሉ ማለት ነው። ኤክስ ኤክስ ያደረኩባቸው ከላይ አያሟሉ ማለት ነው። ስለዚህ አንደኛ ጥያቄ በዚህ መልኩ መስራት ትችላላችሁ። አሁን ወደ ሁለተኛ ጥያቄ ነው የምንሄደው። ሁለተኛ ጥያቄ ምንድን ነው የሚለው ፋይንድ ኤ ነምበር ሲ ሳይ ዛት ፎር ሲ ኢዝ ኢን ዘ ሪሌሽን መተባል ነው። እዚህ ጋር እንደምታዩት ማለት ነው የተሰጡ ዋይ ግሬተር ዛን ኤክስ ነው አለ የተባል ነው። ዋይ ግሬተር ዛን ኤክስ ስንባል እዚህ ጋር ሲ ስንት ብትሆን ነው ዋይ ግሬተር ዛን ፎር የሚሆነውን የተባል ነው። ስለዚህ ዋይ እንዲበልጥ ማለት ነው ሲ ከስንት የበለጠ ቁጥር መሆን አለባት? ከአራት የበለጠ ቁጥር መሰጠት አለበት ማለት ነው። ስለዚህ ሲ ከአራት ግሬተር ዛን መሆን አለባት ማለት ነው። ስለዚህ እዚህ ጋር ከአራት በላይ አምስት ስድስት እያለ ሜድ ይችላል፣ እንዲሁም ፍራክሽን መሆን ይችላል። አራት ነጥብ ምናምን አምስት ነጥብ ምናምን ሰምቲንግ እያለ ሜድ ይችላል ማለት ነው። ስለዚህ ሲ ግሬተር ዛን ፎር ነው ማለት ነው መሆን ያለበት ለዚህ ጥያቄ። እዚህ ጋም ይሄንን ዋይ ግሬተር ዛን ኤክስ እንዲያሟላልን ሲ ግሬተር ዛን ኔጌቲቭ ፎር መሆን አለበት። ተመሳሳይ ነው። ሲ ግሬተር ዛን ፎር መሆን አለበት። ኔጌቲቭ ፎር የሚበልጡ ቁጥሮች ኔጌቲቭ ስሪ፣ ኔጌቲቭ ቱ፣ ዋን፣ ዚሮ፣ ዋን፣ ቱ፣ ስሪ፣ ፎር እያለ ይቀጥላል። እንዲሁ ፍራክሽን መሆን ይችላል ማለት ነው። ፍራክሽን ቁጥሮች ወይ ራሽናል ነምበሮች ይሆናሉ ማለት ነው። እዚህ ጋር ሲ ላይ የተሰጠን ደግሞ ፎር ሲ እንደ ሲ ፎር አርቦዝ ኢን ዘ ሪሌሽን እንደዚህ አይጠየቅም ማለት ነው። ምክንያቱም ወይ ያንሳል ወይ ይበልጣል ወይ እኩል ነው ብሎ የተሰጠንን ጥያቄ እንደዚህ ብሎ አዟዙ ስላመጣው እዚህ ጋር ግሬተር ዛን ካልን ሲ ግሬተር ዛን ካልን ማለት ነው። እዚህ ጋር ሲ ግሬተር ዛን፣ እዚህ ጋር ኤክስ ደግሞ ግሬተር ዛን ነው። ለምሳሌ እዚህ ጋር አምስት ብንከት እዚህ ጋር አምስት ልከት ነው። ስለዚህ እዚህ ይሄኛውን ያሟላልናል። ዋይ አምስት ነው፣ አምስት ግሬተር ዛን ፎር ነው። ግን እዚህ ጋር ስንመጣ ተመልሰን አምስት ሌዛን ግሬተር ዛን ፎር ይሆናል ማለት። ስለዚህ ዋይ እንዲበልጥ ነበር የተፈለገው። እዚህ ጋር ሲ ተመሳሳይ ፊደል ስለሆኑ እዚህ ጋር ስናስገባ እዚህ ጋር አስገባ ነው፣ እዚህ ጋር ማስገባ ስላለብን ግሬተር ዛን ነው ለማለት ነው። ስለዚህ ይሄ ኖ ሶሉሽን ነው የሚሆነው ማለት ነው። እንደዚህ አይነት ጥያቄ ኖ ሶሉሽን ነው። ምክንያቱም ይሄኛውን አሟላን ስንል ይሄኛው እዚህ ጋር ይበልጥብናል ማለት ነው። በዚህ መልኩ መስራት ትችላላችሁ። እዚህ ላይ ያልገባችሁ ጥያቄ ካለ ጥያቄያችሁን ኮሜንት ላይ ቻናሉን ሰብስክራይብ ካደረጋችሁ በኋላ መጠየቅ ትችላላችሁ ማለት ነው። አሁን ወደሚቀጥለው ይሄ ሶሉሽኑ ነው። አሁን ቅድም የሞላኑ ነው እነዚህ ያሰመርንባቸው መልሶች ናቸው። እዚህ ጋር ሁለት ሶስተኛ እንዲሁም እነዚህ ሊንክ ቱ ሪሌሽን ናቸው ማለት ነው። ሴት ኦፍ ሪል ነምበር እዚህ ጋር ሲ ግሬተር ዛን ፎር ነው የሚሆነው። ይሄኛው ሴት ኦፍ ሪል ነምበር which is less greater than negative 4 ይሄኛው no real solution for c satisfies relation r ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። አሁን ቀጥታ ወደ ኤክሰርሳይዝ ከመሄዳችን በፊት እዚህ ጋር አንድ ግራፍ እንሰራለን ማለት ነው። since an ordered pair of real number can be pictured as the point of the graph we can use a graph to represent relation r as r is the set of containing order pair size that ይህንን ተሰጥቶናል። order pair ይህ order pair ተሰጥቶናል። እነዚህ ፖይንቱ የተሰጥተውናል ኔጌቲቭ 3 እና ኔጌቲቭ 3 ከዚህ በፊት እንዳልነው ካርቲሻን ፕሮዳክት ስንሰራ ማለት ነው። ካርቲሻን ፕሮዳክት ስንሰራ ኔጌቲቭ 3 እና ኔጌቲቭ 3 ሁለቱም ኔጌቲቭ የሚሆኑበት ሰርድ ኮርዲኔት ላይ ወይ ሰርድ ኳድራንት ላይ ብለናል። ኔጌቲቭ 3 እና ፖዘቲቭ 3 ይሄኛው ደግሞ ኤክስ ኔጌቲቭ ዋይ ፖዘቲቭ የሚሆኑበት ሰከንድ ኮርዲኔት ነው ብለናል። ስለዚህ እነዚህን ሁሉንም በግራፍ ስማቸው ነው የተባሉ እዚህ ጋር ተሰርተው ስላሉ ማየት ትችላላችሁ ማለት ነው። ኔጌቲቭ 3 እና 3 እዚህ ጋር ማለት ነው። ኔጌቲቭ 3 እና 3
የመጀመሪያው ግን ኔጌቲቭ 3 እና ኔጌቲቭ 3 እዚህ ጋር ኔጌቲቭ 3 የዋይ ኔጌቲቭ ወደዚህ ስለሆነ በዚህ መስመር ላይ ስለሆነ ኔጌቲቭ 3 እና ኔጌቲቭ 3 እዚህ ጋር ታገኙታላችሁ ማለት ነው። እዚህ ጋር ኔጌቲቭ 3 ከኔጌቲቭ 3 ጋር እንዲገናኛሉ ማለት ነው። የኤክስ ኔጌቲቭ 3 ዊዝ ኔጌቲቭ 3 ኦፍ ዋይ ማለት ነው። ስለዚህ በዚህ መልኩ ማገናኘት ትችላላችሁ። እንዲሁም ኔጌቲቭ 3 እና 3 ዋይ ፖዘቲቭ የሚሆነው ወደ ከዚህ ወደ ላይ ስለሆነ ወደ ላይ እንፈልጋለን። ኔጌቲቭ 3 እና 3 እዚህ ጋር ይገናኛሉ ማለት ነው። እንደዚህ አስምረን በዚህ ጋር እንዲህ ማገናኘት እንችላለን ማለት ነው። ኔጌቲቭ 2 እና 2 ኔጌቲቭ 2 እና 2 እዚህ ጋር ይገናኛሉ። ኔጌቲቭ 1 እና 2 እዚህ ጋር ይገናኛሉ። ይኸው እንደዚህ ማለት ነው። እንዲሁም ኔጌቲቭ 1 እና 2 ኔጌቲቭ 1 እና 2 አሁን ያገናኘን ነው። 1 እና 2 ፖዘቲቭ 1 እዚህ ጋር ነው የኤክስ የሚገኘው። አንድ እና ሁለት እዚህ ጋር ይገናኛሉ። ዜሮ እና ዜሮ ፖይንት ሲክስ፣ ዜሮ ፖይንት ሲክስ ማለት የዋይ ማለት ነው። አንድ እዚህ ጋር ነች። የዜሮ ፖይንት ሲክስ ከአንድ በታች ስለሆነች እዚህ ጋር አንድ እና ዜሮ መሀል እናደርጋለን። እንዲሁም እዚህ ጋር ሁለት ነጥብ ስድስት እና ዜሮ ፖይንት ሲክስ፣ ሁለት ነጥብ ከሁለት ነጥብ ስድስት እዚህ አካባቢ ሁለት እና ሶስት መሀል ነው። ስለዚህ ሁለት እና ሶስት መሀል ሆነን ከዛን የዋይ ደግሞ 0.60 እና 1 ማለት ስለሆነ እዚህ ጋር እናደርጋለን ማለት ነው። ሌላኛው እዚህ ጋር የተሰጠን 3 እና 2 ቅድም ይዘለን ነው። 3 እዚህ ጋር ነው፣ የኤክስ 3 እዚህ ጋር ነው፣ የዋይ 2 ደግሞ እዚህ ጋር ነው። እንደዚህ እንዲመጣን እንዲህ እናገናኘዋለን ማለት ነው። በዚህ መልኩ መስራት እንችላለን። ሌላ የሚቀረን ይሄ ማለት ነው። አንድና 0.6 አሁን ያለ ነው። በዚህ መልኩ ግራፋችሁ መስራት ትችላላችሁ ማለት ነው። ይሄኛው ቴክስት ቡካችሁ ላይ ስላለ እዛ ላይ በደንብ ማየት ትችላላችሁ። አሁን ወደ ኤክሰርሳይዝ 1.3 እንሄዳለን ጓደኞቼ። እሺ ተማሪዎች፣ ወደ ኤክሰርሳይዝ 1.3 እንገባለን ማለት ነው። ከዚህ በፊት ኤክሰርሳይዝ 1.1 እና 1.2 ሰርተናል። ወደፊትም እንሰራለን 1.4 1.5 እያለን እስከ መጨረሻው ድረስ እስከ ሁሉንም ቻፕተሮች እንሰራለን። የአስረኛ 11ኛ 12ኛ እንዲሁም የ9ኛ ክፍል ሁሉንም ጥያቄዎች እንሰራለን ማለት ነው። የእነዚህን የአራቱን ክፍል በደንብ ከሰራችሁ ኤክሰርሳይሱንም አክቲቪቲውንም ከኔ ጋር በደንብ ከሰራችሁ የአስራ ሁለተኛ ክፍል ኢንትራንስ ኤግዛም ማለት አያሳስባችሁ ማለት ነው። እንዲሁም መጨረሻ ላይ ኢንትራንስ ኤግዛም ላይ መጡ ጥያቄዎችን አብረን እንሰራለን። ቴሌግራም ቻናል ላይ ፎቶ እያነሳችሁ ላኩ የሚከብዷችሁን ጥያቄ። ቴሌግራሙ ላይ የተለያዩ ጎበዝ ተማሪዎች ስላሉ ከነሱ ጋር መወያየት ትችላላችሁ ማለት ነው። ስለዚህ ኢትዮ ማትስ ነው የሚለው ማለት ነው። የቴሌግራም ቻናል እዚህ ላይ ገብታችሁ ጆይን ማድረግ ትችላላችሁ። እንነጋገራለን ማለት ነው የተለያዩ የማትስ ጥያቄዎችን። አሁን ቀጥታ ወደ ኤክሰርሳይዝ 1.3 ነው የምንሄደው። እሺ ወደ መጀመሪያው ጥያቄ ነው የምንሄደው። ያው አንድ ጥያቄ ነው ይሄ ኤክሰርሳይዝ ያለው፣ ሌሎች ካሉ አብረን እንሰራለን። አንዴ ስለዚህ ይሄኛው ጥያቄ ምንድን ነው የሚለን? ጊቭን ሪሌሽን ሴት ኦር ኦርደር ፔርድ ኤክስ ዋይ ኦፍ ሪል ነምበር ፔር ዋይ ኢዝ ሌስ ዛን ኤክስ። ቅድም ዋይ ከኤክስ ይበልጣል ብለን ነበር ኤግዛምፕል ስንሰራ የነበረው። አሁን ደግሞ ዋይ ከኤክስ ያንሳል ብለን ልንሰራ ነው ማለት ነው። ቅድም የሰራ ነው ምንድን ነው ዋይ ከኤክስ ይበልጣል ብለን የሰራ ነው። አሁን ደግሞ ዋይ ከኤክስ የሚያንሰው ነው የምናወጣው ማለት ነው። which of the following order pair belong to the relation ነው ማለት ነው። belong to the relation y less than x ይሆናል ማለት ነው የምንመጣው። ስለዚህ ለኢመርሱ ማ ይሆናል ማለት ነው። እዚህ ጋር ሁለት እና አንድ ነው የሚለው። አንድ የy value ነው፣ ቱ ደግሞ የx value ነው ብለን ስለዚህ የመጀመሪያው coordination የx ነው፣ የሁለተኛው ደግሞ የy coordination ነው። ስለዚህ ሁለት ደግሞ ከአንድ ይበልጣል ወይ ደግሞ አንድ ከሁለት ያንሳል፣ ዋይ ከኤክስ ያንሳል ማለት ስለዚህ ይሄ ይሆናል ማለት ነው። እችን ያሰመርኩባትን ትይዙልኝ ያላችሁ ኔጌቲቭ አራት እና ሶስት ኔጌቲቭ አራት ከዋይ ያንሳል፣ ኔጌቲቭ አራት ከዋይ ያነሰ ማለት ነው፣ ዋይ በለጠ ማለት ነው በሌላ አባባል። ስለዚህ ሶስት ከኔጌቲቭ አራት ስለሚበልጥ ይሄኛው አይሆንም። ምክንያቱም የተባለው ምንድነው ዋይ ከኤክስ ያነሰውን ብቻ ነው ማለት ነው። ቢሎንግ ቱ ሪሌሽን ምንድነው ስለዚህ ይሄ አይሆንም ማለት ነው። ኤክስ ታደርጉልኝ አላችሁ። ኔጌቲቭ ቱ ኤንድ ዜሮ፣ ኔጌቲቭ ቱ ከዜሮ ያንሳል ወይ ደግሞ
x ka y አነሰ ማለት ነው ወይ ደግሞ y ka x በለጠ ማለት ነው ስለዚህ ይሄኛው አይሆንም ማለት ነው x እንዲበልጥ ነው የተፈለገው 0.2 እንደ 0.21 አሁን ማበለጠ y በለጠ ምክንያቱም ይሄኛው 0.2 ነው ይሄ 0.21 0.21 ደግሞ 0.2 ስለሚበልጠው አይሆንም ማለት ነው ይሄንን ዲስክሪፕሽን አሟላለን ማለት ነው y ሊዛ x አይሆንም ማለት ነው ይሄ y greater than x ቢሆን ነበር የሚሆነው negative 0.2 እንደ negative 0.21 ይሄኛው ይበልጣል ይሄ ስለዚህ y less than x ነው ማለት ነው ምክንያቱም negative 0.1 1 negative 0.1 negative 0.sorry negative 0.21 negative 0.2 ስለሚበልጠው ስለዚህ x አችን y ይበልጣል ወይ ደግሞ y less than x ነው ማለት ነው ስለዚህ ይሄኛው ይሆናል ማለት ነው 7 እና 7 equal to ስለተባል አይሆንም ማለት ነው negative 2 እና negative 3 አሁንም negative 2 3ን ይበልጣል ወይ ደግሞ negative 3 ከ2 ያንሳል ማለት ነው ስለዚህ y ከx ስላነሰልን ይሄኛው ይሆናል ማለት ነው 0 እና negative 5 0 ከnegative 5 ይበልጣል ስለዚህ ይሄኛው ይሆናል ማለት ነው ስለዚህ negative 5 less than 0 ነው ማለት ነው ስለዚህ ያ y value negative 5 ነው የx ደግሞ 0 ነው ስለዚህ የy value negative 5 less than ነው ማለት ነው ስለዚህ ይሆናል ማለት ነው ይሄኛው ስለዚህ እነዚህ ያሰመርኩባቸው ሁሉም ይሄንን ሪሌሽን ዲስክሪፕሽኑን ያሟሉልናል ማለት ነው አቢ ላይ ተጠይቀው ደግሞ ምንድነው find a number n size that i ላይ ለምሳሌ ተሰጠን አንደኛ ላይ ማለት ነው roman number 1 ላይ ተሰጠን ምንድነው የተባለው ማለት ነው n እንደ 0 ማለት ነው n እንደ 0 n ስንት ቢሆን ነው ይሄን የሚያሟላልን less than እንዲሆን ማለት ነው ስለዚህ ከዜሮ መብለጥ አለበት ማለት ነው ይሄ x n ማለት የማ ቫልዩ ነው የx ቫልዩ ነው x መብለጥ አለበት ማለት ነው y ምክንያቱም y less than ተብለናል ወይ ደግሞ 0 ከ n እንድታነስ n ምን መሆን አለበት ማለት ነው greater than 0 መሆን አለበት ማለት ነው ይሄን ዲፋይን ስናደርገው all real number greater n or real number greater than 0 ማለት ነው ስለዚህ ስንሞላ ማለት ነው the set of ለአይ ማለት ነው the set of እዚህ ጋር the set of real number ብለን መልሱን ሙሉ ልጻፍላችሁ ብዬ ነው real number እቺ number ነው የምትለው ብላችሁ ሰዷት number n greater than 0 ማለት ነው n greater than 0 ይሆናል ማለት 0 ሲሆን የy የx value ከማያንሳል ማለት ነው ከx ያንሳል ማለት ነው ስለዚህ n ከ0 የበለጠ ቁጥር ሲሆን ሁሉም ይሆናል ማለት ነው እንደ ምሳሌ ብንወስድ አንድም ብናስገባ ሁለትም ብናስገባ ሶስትም ብናስገባ ኔጌቲቭ ብናስገባ አይሆንም ምክንያቱም ኔጌቲቭ ካስገባን ከ0 አያነሳ ስለሆነ እኛ greater than ይፈልጋል እሺ አይ ላይ ተጠየቅነው ደግሞ ለx 0 ሰጥቶ n የy ነች ማለት ነው n የy ቫልዩ ስለሆነች ስለዚህ n ከ0 ያነሰ ቁጥር ነው ማለት ነው ስለዚህ the set of or real number n less than ይሆናል ማለት ነው አሁን less than 0 ምክንያቱም n y ቦታ ስላለች ማለት ነው second coordinate ላይ ስላለች less than እናረጋታለን ማለት ነው ይሄንን እዚህ ጋር የተሰጠንን description y less than x ስለሚል ማለት ነው ስለዚህ ኤክሰርሳይዝ 1.3 በዚህ መልኩ ሰርተናል እዚህ ላይ ያልገባችሁ ጥያቄ ካለ ጥያቄያችሁን ኮሜንት ላይ ጻፉልኝ አዲሱን የ10ኛ ክፍል መጽሐፍ ጥያቄዎችን እንዲሁም ቲዩቶሪዎችን እየሰጠን እንገኛለን ስለዚህ ኦልሞስት ኤክሰርሳይዝ 1.3 ላይ ደርሰናል አሁን ኔክስት ታይም የምናየው ኤክሰርሳይዝ 1.4 ነው እያነበባችሁ ጠብቁኝ ቻናሉንም ሰብስክራይብ አድርጋችሁ ኖቲፊኬሽን በተን በመጫን በየጊዜው ምለቀው የማትስ ትምህርት እንዲደርሳችሁ ታደርጋላችሁ ማለት ነው ለጓደኞቻችሁ ደግሞ ሪኮመንድ አድርጉ ይህንን ቻናል ሰብስክራይብ አድርገው እንዲከታተሉ አድርጓቸው ላይክ ሼር በማድረግ ለሌሎችም እንዲደርስ አድርጉልኝ ለዛሬ አመሰግናለሁ መልካም ጊዜ ይሁንላችሁ
መልካም ጊዜ ይሁንላችሁ። ስላዳመጣችሁን ያመሰግናለሁ። ያው ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት እንዲሁም የቴሌግራም ቻናል ቅድም ጽፍላችኋል ያልኳችሁ ይሄን ነው። ኢቶማትስ ነው የሚለው ቅርታ ሳልጨርሰው ወጥቼ ነበር። ይሄ ነው ኢቶማትስ ብላችሁ ቴሌግራም ላይ ሰርች በማድረግ መግባት ትችላላችሁ። ወደ ቴሌግራም ጆይን አድርጋችሁ ጥያቄ፣ ሁሉንም ነገር መጠየቅ ትችላላችሁ። ያልገባችሁን ነገር አሳይመንት፣ የቤት ስራ ከተሰጣችሁ ከከበዳችሁ እኔን አናግሩኝ፣ መልሱን ሰርቼ ቴሌግራም ላይ ልካለሁ። እንዲሁም ብዙ ጥያቄ ከላካችሁ ደግሞ እንደዚሁ ቪዲዮ ሰርቼ ይለቅላችኋለሁ ማለት ነው። ለዛሬ ግን አመሰግናችኋለሁ። መልካም ጊዜ። ኔክስት ታይም ኤክሰርሳይዝ 1.4ን እንዲሁም ከሱ በፊት ያሉትን ቲዩቶሮች ይዤ እመለሳለሁ። መልካም ጊዜ።